ተናግሩ ሚኪያስ ነኝ ለማታገኝ አውቶ መካኒክ ነኝ ዛሬ ይዤላችሁ የቀረብኩት የተጠየቁት ጥያቄ ነበር በመጀመሪያ ግን ስለጠፎ ይቅርታ ጠይቃለሁ በጣም ቢዚ ሆኜ ነው ከዚህ በኋላም አልጠፋም መጠይቃችሁ ነገር ደግሞ ምን አለ ላይክ ኮሜንት ሼር ሰብስክራይብ ያደረጋችሁ ይሄ ደግሞ ለኔ ትልቅ ሰፖርት የሚያደርገኝ ነገር ነውና ከስር ኮሜንት ብታስቀምጡ ለቪዲዮ ከተመቻችሁ እስከመጨረሻ ድረስ ያያችሁ ላይክ አስቀምጡ በመቀጠል ደግሞ እጅግ በጣም አመሰግናለሁ ከ1000 በላይ ሰብስክራይበሮች አግኝቻለሁ ይሄ ደግሞ የእናንተ ነው እጅግ በጣም አመሰግናለሁ ዛሬ ይዤላችሁ የቀረብኩት አንድ ጥያቄ የተጠየቁት ነበር ስሙ ፍጹም ይባላል የጠየቀኝ ጥያቄ ምንድነው ፎርጌ ቶዮታ መኪና አለኝ ያ ቶዮታ መኪናዬ ደግሞ ነዳጅ በምሰጥበት ሰዓት የባትሪ ሳይን ምልክት ይበራብኛል ሪጉላሪ ነዳጅ ሳልሰስቀር ደግሞ የባትሪ ሳይን ይጠፋል አለኝ በመቀጠል ደግሞ ምንድነው ነዳጁን በሚሰጥበት ሰዓት ወይም መኪናውን እየሄደ ያለ ንቅንቅ ያደርግብኛል አለ ሶ ለነዚህ ነገሮች የመጀመሪያው ነገር እንደ መካኒክ የምመክርህ ወይም ለሜካኒኮች ወይም ለምትሄድበት ጋራጅ የምመክረው ነገር ቢኖር ሶስት የተለያዩ ነገሮች እንደነግርህ እችላለሁ አንደኛው ነገር ባትሪያችን በትክክለኛው መንገድ ታስሯል ወይ እነዚህ ይታዩ ከሆነ እነዚህ ማውንቶቹ ባትሪው እየተንቀሳቀሰ ነው ወይስ አይደለም የሚለውን ነገር በደንብ ቼክ አድርገው ባትሪው የሚንቀሳቀስ ከሆነ እነዚህ ማውንቶቹ ሊጫወቱ ይችላሉ የዛ ሰዓት መኪናው ንቅንቅ የሚያደርግብህ ባትሪ ወይም ፓወር ሉዝ እያደረገ ስለሆነ እየመጣ እየሄደ ስለሆነ ነው ሁለተኛ ነገር ደግሞ ነዳጅ በሚሰጥበት ሰዓት ባትሪው ወይም የባትሪው ሳይን ቼክ ዳሽቦርድ ላይ የሚበራብህ ከሆነ ሁለተኛው ነገር ምንድነው ኦቨርቻርጅ እያደረገ ነው አልተርኔተሩ ወደ ባትሪው ወደ አልተርኔተሩ የሚሄድ ከሆነ ኦቨርቻርጅ ያደረገበት ስለሆነ ኦቨርቻርጅ የሚያደርግበት ከሆነ ደግሞ የግዴታ አልተርኔተሩ መቀየር መቻል አለበት አዘዋይስ ደግሞ ፒስታ በሆነ መንገድ ላይ በሚንገጫገጭበት ሰዓት ላይ ሉዝ ያደረገ ነው ፓወር ሉዝ ያደረገ ነው ሶስተኛው ነገር ደግሞ ወሳኝ ቢየ ምናገር ነገር ምናልባት የግራውንድ ሉዝ ሊኖረው ይችላል ግራውንዳችን ከባትሪ ወደ ኢንጂኑ ሊሆን ይችላል ከኢንጂኑ ወደ ቦዲ ወይም ከቦዲ ወደ ኢንጂኑ ሊሄድ ስለሚችል ስፉጋ ባትሪ ግራውንድ ሉዝ ያደረገ ከሆነ የባትሪ ሳይን ምልክት ይበራል ኢቭን ከቆይታዎች በኋላ ላይነሳል ይችላል ያ ደግሞ ምን ማድረግ እንዳለብህ ያው መካኒክ ጋር እንደምትሄድ ግራውንዱን መጨመር ወይም ከቦዲ ወደ ኢንጂኑ ወይም ከባትሪ ወደ ቦዲ ወይም ከባትሪ ወደ ኢንጂኑ ኬብል አድርገህ ሞር ግራውንድ መስጠት መቻል አለብህ ፍጹም እጅግ በጣም ነው ማመሰግነው ከስር ኮሜንታችሁ ስታስቀምጡልኝ እንደዚህ አይነት ጥያቄዎች ሲኖራችሁ መልስ ይዤላችሁ መጣለሁ በመቀጠል ደግሞ ብዙዎቻችሁ ከስር ኮሜንት እያስቀምጣችሁልኝ ያላችሁት ነገር ምንድነው ላይቭ ግባ እያላችሁ እየጠየቃችሁ ነበር እናንተ የሚመቻችሁን ሰዓት ቼክ አድርጋችሁ ንገሩኝ ከስር ኮሜንት አስቀምጡልኝ በሚመቻችሁ የሁሉንም ሐሳብ ባማከለ መልኩ ሰዓቴን እኔ ማመቻችቼ እነግራችኋለሁ ሞር ደግሞ ዊኬንድ ቢሆን ለእኔም ለእናንተ ጥሩ ነው ቅዳሜ ወይም እሁድ እኔ ታይም ላይቭ መገናኘት እንችላለን ላይቭ ስንገባ መኪና መግዛት የሚፈልግ ሰው እንዴት አይነት መኪና መግዛት እንዳለበት ምኑን ማየት እንዳለበት እያንዳንዱን ነገር እነግራችኋለሁ መኪና የሚሸጥ ሰው መኪና ያለው ሰው ድራይቭ ሲያደርግ የሚሰማቸው ድምጾች ካሉ ምን አይነት ነገሮችን ቼክ አድርጌ መግዛት አለብኝ ወይም መሸጥ አለብኝ አዘርዋይስ ስነዳ እንደዚህ አይነት ነገር አለብኝ የምትሉ ሰዎች ካላችሁ በዛ ላይፍ ላይ እየገባ ያላችሁን ነገር ሼር ማድረግ እንችላለን ሞር ደግሞ አጠገብ ያላችሁ ደግሞ የማታቁኝ መሰራበትን ጋራጅ ማታቁ ከሆነ ደግሞ እዛው አድሬስ እነግራችኋለሁ የመጣችሁ ሰርቪስ ማግኘት ትችላላችሁ Mikiyas Auto Mechanics like share subscribe ከስር ኮሜንት አስቀምጡልኝ አሁንም በድጋሚ በጣም ነው ማመሰግነው ካንድ ሺባ ላይ ሰብስክራይበሮች አሉ በጣም አመሰግናለሁ thank you